ስሜ ጠብቀው ይርዶ ባላለው የተወለድኩት ባህር ዳር ከተማ ቀበሌ 17 ነው። በወተት ከብት እርባታና የወተት ተዋጽኦ ላይ ነው እየሰራው ያለሁት። ትምህርቴን በማናጅመንት ዲግሪ ከጨረስኩ በኋላ ስራጥ ነበርኩ። የመንግስት ስራ መጠበቅ የለብኝም በግሌ የራሴን ህይወት የሚቀይር መስራት አለብኝ ብዬ ሳስብ ወተት ከብት እርባታ ላይ ብሰራ አዋጭነት እንዳለው ሐሳብ መጣልኝና በአካባቢ ያሉ ጓደኞችን አማከርኳቸው። አብዛኛው ብሎኬት ማምረት ጣውላ ላይ ብንሰራ ያዋጣን የሚሉ ነበሩ። ደግሞ የተወሰነው ክፍል ደግሞ አንተ በፊትም ቤተሰቦች በወተት ከብት እርባታ ነበር የሚተዳደሩ፣ በዚህ ዘርፍ ላይ ብገባ አንተም ታግዘናለህ እኛም ውጤታማ እንሆናለን አሉ። ይሄን በወተት ከብት እርባታና ወተት ተዋጽኦ ላይ ልንሰራ ችለናል ማለት ነው። ወጣቶች በብዛት እንዴት ነው ስራ መፍጠር የምችለው? አዋጭነቱስ እንዴት ነው? ገንዘቡንስ ያን ስራ ለመጀመር የት ማግኔት ይችላልው ብለው ይጨነቃሉ ብዙን ጊዜ ማለት ነው። ነገሩ ግን ቀላል ነው ለደበት። ምክንያቱም የሥራ ድል ፈጠራ ቦታ ላይ ሄዶ በሥራ አጥነት ይመዘገብና የሥራ ዘርፍ ይመርጣል። ከመረጠ በኋላ በውድድር የሥራ ድል ፈጠራ የመስራት ፍላጎት ይኖራቸው እንጂ ብር ያበድራቸዋል። በ3 አመት የሚከፈል ነው የሚሆነው። ወለዱ ለወጣቶች 8% ነው። እኛ አሁን ስንነሳ 300,000 ነው ጠቅላላ የተነሳል። አሁን ገና 2 አመታችን ከአንድ ወራችን ነው ስራ ከጀመርነው ማለት ነው። ያ 300,000 ብር አሁን ወደ 1 ሚሊዮን ገብተናል ማለት ነው። እየሰራንበት ስለሆነ የገንዘብ ምንጭ ያገኘ ነው። ድርጅቶችን እንዲረዱን እንቅስቃሴ ስናደርግ ማስተር ካርድ ፋውንዴሽን በኤስኤንቪ አስተባባሪነት የተለያዩ የማቴሪያል ድጋፎችንና የክህሎት ስልጠናዎችን አግኝተናል ስራውን ለመጀመር ማለት ነው። የክህሎት ስልጠናዎችን ካገኘናቸው ውስጥ የእንስሳት በሽታዎችን እንዴት መከላከል ይቻላል? ከተያዙስ እንዴት ሕክምና ማግኘት ይችላሉ? ስለ ወተት አያያዝ፣ ስለ ከብት ንጽህና፣ ስለ አስተላለፍ እነዚህን ስልጠናዎች ተሰጠን። የማቴሪያል ድጋፍ ደግሞ ከተደረገልን ውስጥ ሮቶ ወይም ታንከር፣ የውሃ ታንከር፣ የውሃ ችግር በጣም ነበረብን ቀርፈውልናል። የወተት ማለቢያ፣ የወተት ማጓጓዣ እቃዎች፣ የተረፈ ምርት ማስወገጃ ካሬታ፣ ከጎማ የተሰራ የከብቶች ማብያ፣ እነዚህን ድጋፍ አደረጉልን። እዚያ ስራውን ልንጀምር ችለናል ማለት ነው። ያው እኛ ድርጅቱን የመሰረት ነው የካቲት 21 ቀን 2013 ዓመተ ምህረት ነው። ይህን ድርጅት ስንጀምር 4 ላሞችን ነው ዘን የገባ ነው። ጠቅላላ ካፒታላችን 300,000 ነበረ። ለማቴሪያልም ለመኖም ለከብቶችም መግዣ ያዋል ነው ማለት ነው። እና የተወሰነ ደግሞ መንቀሳቀሻ የዕለት ወጪ ማስኬጃ ገንዘቦች አትርፈናል። እና ይህን ስንጀምረው እኛ የምናመርተው ከአመጋገብም ከምንም የተወሰነ ጉድለት ስለነበር በቀን እስከ 30 ሊትር አካባቢ ነበር የምናመርተው ማለት ነው። በአሁኑ ሰዓት ላይ ግን ከብቶች ከጥጃው ጋር ወደ 14 ከብቶች ደርሰዋል። ወተት ደግሞ ከፍተኛ ማታና ማልዳ ብሎ በቀን እስከ 90 ሊትር እናቀርባለን። ዝቅተኛ ደግሞ እስከ 80 ሊትር እናቀርባለን ማለት ነው። አመት ከአንድ ወራችን ነው ከጀመርነ ስራውን እና በዚህ ውስጥ በጣም ብዙ ንብረቶችን ማፍራት ችለናል። በትንሹ ብናየው ከአራት ከብቶች ተነስተን 14 መድረስ ማለት በጣም ከፍተኛ ለውጥ ነው። እንደ ካፒታልም ለመግለጽ ሲሞከር ከ300,000 ብር አሁን እስከ 1 ሚሊዮን የሚወጡ ከብቶችን ማርባት ችለናል። ሁለተኛ ደግሞ ለስራ የመነሳሳት ሞራላችን በየጊዜው እየጨመረ ነው። ይሄም አእምሯችን እየዳበረ ነው ስለ ስራው። ሶስተኛው አሁን ወረው የምናገኘው ገቢ የምንካፈለው ሲቋቋም ከነበረው አሁን የተሻለ ገቢ እያገኘ ነው ማለት ነው። በሁለት መንገድ ገቢ እናገኛለን። አንደኛ ወተት ምርት ላይ ነው ገቢ የምናገኘው። ገቢያችን በየወሩ የተለያየ ነው። የወተት መጠኑ ሲቀንስ እነሱ እየከበዱ ሲሄዱ ገቢው ዝቅ ይላል። እነሱ ደግሞ አፍላ በሚወልዱበት ጊዜ ደግሞ ገቢው ከፍ ይላል። ስለዚህ ገቢያችን አሁን
اسكا سرسا سمنتشي اسكا سباشي غبي ناغنيال بتام زقتنيا سيون دغمو اسكا 57 58 ناغنيال بتچماري ليلا غبي مناغنيبت كالوت لاموچ 3 وند طجا ميولدوبت الا 4 ميولدوبت الا اسون اندون وند طجا ك 30 شي اسكا 38 7000 ነው የምንሸጠው ማለት ነው። እነዚህም አመታዊ ገቢ ከከብቶችን በመሸጥ እናገኛለን። ሌላ የምናገኘው ገቢ በእንሸጠው የከብቶችን ሴቶች ሲወለዱ አሁን ስለማንሸጣቸው በመከውለት ወሬ የሚዳቀሉ አሉ። እነሱ ላሞች ጥጄ ነበር ሲወለዱ ወደ ላምነት እየመጡ ድርጅቱ እያደገ ነው ማለት ነው ካፒታል። እኛ ምርታችንን ከባህር ዳር ከተማ አውጥተን ወደ ሌላም ያገሪቱ ክፍሎች ለመላክ አሽገንም ወደ ውጭ ሁሉ ለመላክ ፍላጎት ነው ያለን እና አላማ ነው ያለን። እስከዚህ ድረስ እያሰብን ነው ያለን አሁን ስራውን እየሰራን ያለን ማለት ነው። ከዚህ ውስጥ እስከ 70ሺ እስከ 68ሺ የምናገኘው ብር ከፋብሪካ ተረፈ ምርት ፍርሽ ካፋጉሎ የሚባል የሚቀንስ ምርት አለ። መኑ አንድ ጊዜ ጨምረን አንድ ጊዜ ይቀንሰን እና 40ሺ 45ሺ ድረስ በወር ወጭ አለብን ማለት ነው። ወደ ስራ ስትገባ ብዙ ቻሌንጆች ይገጥማሉ፣ ብዙ ፈተናዎች ይገጥማሉ። እኛን አሁን ከገጠሙን መካከል አንደኛ ለስራው አዲስ ስለነበርን የኔ ጓደኞች በተለይ አዲስ ናቸው ሁሉችም ስለስራው ባህሪ ያውቁም እና ስለዚህ ስራው ከባድ መስሎ የሚታያቸው ነበር። በአሳም ደረጃ ስራውን መስከሚለምዱት ከባድ ነበር የሚመስላቸው። ስለዚህ ስራው እንዳሁኑ በፍቅር ለመስራት እንቸገር ነበር። ስራውን በደንብ አርገው ሳይሰሩ ሲቀሩ ለምንድነው እንደዚህ እንደዚህ ይያልነ አንዳንድ ጊዜ ያለ መግባባትም ችግር ገጥሞን ነበር። ሁለተኛ የገንዘብ ድጋፍ ለማግኘት በጣም ችግር ገጥሞን ነበር። ያንደንዳችን አባል የት እናገኛለን የሚሉት አስተሳሰብ ነበር። በኋላ ግን ሲተንቀሳቀሱ ፈልጉ ሲባል ልናገኝ ይችላልን ማለት ነው። በአጠቃላይ ቻሌንጁ ምንድነው በዚህ ስራ አንቀየርም የሚል ስጋት ነበረን። ምንም ለመግዛት አዲስዎች ነን የህይወት ከብት ዝርያ መግዛትም እንደዚህው እንቸገር ነበር። በርግጥ በማስተር ካርድ ፋውንዴሽን አማካኝነት ሆሊስቲክ ፎሬጂያን የትኞች ከብቶች ናቸው የሚለው ለማወቅ እና መርጦ ለመግዛት እድሉን ፈጥሮልናል። እና ስለዚህ ለከብት መግዛት ብዙ አልተቸገርንም ነበር ግንዛዩ ስለነበረን። እነዚህ ፈተናዎች ነበሩ። ነገር ግን ቻሌንጆችን ተቋቁመን አሁን ከዚህ ለመረስ ይችላል ማለት ነው። ቻሌንጆችን የተቋቋምናቸው አንደኛ ባህር ዳር ከተማ ብዙ ወተት ከብት የሚያረቡ አባቶች አሉ ከፍተኛ ልምድ ያላቸው እና ከነሱ ደም በመጠየቅ በምን ወቅት መኖ መያዝ እንዳለብን የትኛው መኖ የተሻለ እንደሆነ እነሱን በማማከር ችግራችን የመኖን እንዴት መግዛት እንዳለብን ልንቀርብ ይችላል። ወደ ወተት ከብት እርባታና የወተት ተዋጽኦ ስራ ላይ ለመግባት እኔ መመከራችሁ እንደተመከሮ የመጀመሪያው ስለስራው ምንነት ስልጠና መውሰድ ያስፈልጋል። ከዚያ በመቀጠል ያን ስራ ለመጀመር በዚያ ስራ ሙያ የተሰማሩ ሰዎችን መጠየቅ ያስፈልጋል። ከዚያ ወደ ስራው ልገቡ ስትሉ እንደኔ ጋይድ የሚያረክሰው ከመንግስት አካላት ብትጠይቁ ይሰጣችኋል። ለምሳሌ ግብርና ብትጠይቁ ወይም ደግሞ እንሰሳት ባለሙያ እንዲሰጣችሁ ብትጠይቁ ይሰጣችኋል። እሱን በመያዝና ያዛችሁትንም ስልጠና በማገናዘብ ከብቶችን ሳትቸገሩ መግዛት ይቻላል። የሚገዙት ከብቶች ግን ወጣት ቢሆኑ ይመረጣል። አንድ ገና ለየመጀመሪያ የወለዱ አንድ የወለዱ ያለዚያም ደግሞ ከበር ይደሮች ቢሆኑ ቢዝነሱ አዋጭነት ይኖረዋል ማለት ነው። ምክንያቱም እነዚህ አላሞች አንደኛ ለብዙ ጊዜ ምርት ይሰጣሉ። ለብዙ ጊዜ ምርት ከተጠቀማችሁባቸው በኋላ ነው የምትቀይሯቸው። ሁለተኛ ደግሞ አሁን ከበር ይደሮች የሚሩትን የሚያሟሉትን ሆሊስቲክ ፎሬጂያን ለመሆናቸው ንጹህ ፎሬጂያን ለመሆናቸው የሚያሟሉትን
ከመንግስት በተሰጣችሁ ባለሙያ መሰረት ከመረጣችሁና እናንተን ባገኛችሁ ስልጠና መሰረት ከመረጣችሁት በጣም ከፍተኛ ዋጭ አለውና ወጣት ከብቶችን ነው መግዛት ያለባችሁ ማለት ነው። ከፍተኛ ምርት የሚሰጡ ቁጥር ማብዛት ሲሆን ከፍተኛ ምርት የሚሰጡ ከብቶችንም ቢገዛ ጥሩ ነው። ቢያንስ 9 ሊትር 10 ሊትር እና ከዚያ በላይ የሚሰጡ ሊሰጡ የሚችሉ ከብቶችን ደግሞ ቢገዙ በጣም አዋጭነት አለው ማለት ነው። ለምሳሌ ሁለት ከብት 5 ሊትር ወይም 6 ሊትር የሚታለው ከብቶች ከመገዙ 10 ሊትር የምትታለ በአንድ ሰዓት አንድ ላም ብትገዙ በጣም አዋጭነት አለው ማለት ነው። ስለዚህ ስትገዙም ወሰናት ከሆኑ ምርታቸውን ፈትናችሁ ብትገዙ አዋጭነት አለው ማለት ነው። ከዚህ በተጨማሪ ሌሎች ቴክኒካል መረጃዎችን በዚህም የሥራ ዘርፍ ላይ የተሰማሩ ሰዎችን በመጠየቅ የግብርና ባለሙያዎችና የእንስሳት ጤና ባለሙያዎችን በመጠየቅ መረጃ ማግኔት ትችላላችሁ። ስራችሁን ማቅለልና የተሻለ ማድረግ ትችላላችሁ ከነዚህ ሰዎች መረጃ በማግኔት ማለት ነው። ከኔ የተሞክሮ ግን በመነሳት ማለት ነው እኔ እንደማስበው እና እንዳየሁት በዚህ በእንስሳት እርባታና ወተት ተዋጽኦ ላይ መስራት በጣም አዋጭነት ያለው ስራ ስለሆነ ወጣቱ ወደዚህ ስራ ተሰማርቶ በቀላሉ ህይወቱን መቀየር እንዲችል ምክር እንለግሳለሁ። አሁን ዋናው ነገር ስራ ለመጀመር ሰርቼ መለወጥ እችላለሁ የሚለው ጽንሰ ሐሳብ መጀመር አእምሯችን ማመን አለበት። ሰው ልጅ አእምሮውን ለስራ ዝግጁ ካደረገው አምሮ መቀየር ምጅምር ከቻለ ነገሮችን ለመቀየር ወስራዎችን ሰርቶ ገንዘብ ማግኔት ቀላል ነገር ነው። ስለዚህ ምጅምር አምሮአችን ሰርቼ ማግኔት ይችላልው የሚለው ሊመጣልን ይገባል። ሰነፎች መሆን የለብንም። የተለያዩ አማራጮችን መሄድ አለብን። በአንድ ሳይድ ብቻ በዚህ ካላገኘን ተቀጥረን እኛ ዋጋ የለንም ብሎ ማሰብ የለባቸውም። የተለያዩ አማራጮች ስላሉ በግልም እንደዚህ አይነት ስራ ፈጥሮ መስራትና የተሻለ ገቢ ማግኔት ይችላል የሚል ሐሳቤን አጋራለሁ። በመጨረሻ ማስተላልፈው ነገር ቢኖር ለዚህ ደረጃ እንድንደርስ ድጋፍ ያደረጉልን የተለያዩ ዘመዶችና ወላጆቻችን፣ የሥራ ዕድል ፈጠራ መስሪያ ቤት፣ ማስተር ካርድ ፋውንዴሽን በሲኤን አስተባባሪነት የተለያዩ ድጋፎችን ያደረገልን መስሪያ ቤት፣ እነዚህን ከልብ ላመሰግን እወዳለሁ።